በሰሜን ወሎ ዞን በዋድላ ወረዳ ጋሸና ከተማ ላይ ነው የምንገኘው። አሁን በመንገኝበት ስፍራ ወይም ደግሞ ከጋሸና ከተማ በጣም በቅርብ ርቀት ላይ ነው ያለነው። ይህ ስፍራ ደግሞ በፊት ላይ ቅዱስ ላሊበላ ጅምር አብያተ ክርስቲያናት ወይም ደግሞ ፍልፍሎችን ጀምሮበት እንደነበረም በታሪክ አባቶች አጫውተውናል። አሁን የምንገኝበት ወይም ደግሞ እኔ ቆምኩበት ቦታ ሙሉ በሙሉ ከጀርባዬ እስከምታዩት ድረስ አንድ ወጥ የሆነ ድንጋይ ወይም ደግሞ አለት ነው። በዚህ ቦታ ወይም ደግሞ እኔ ከቆምኩበት ቦታ ከፍ ብለን ስንሄድ ደግሞ ዛሬ ላይ ታሪክ እየተሰራ ይገኛል። ልክ እንደ ላሊበላ አብያተ ክርስቲያናት ሁሉ ዛሬ ላይ ደግሞ አራት ያህል ከአንድ ወጥ አለት ወይም ደግሞ ከዚህ ድንጋይ ቀጥለው ከሄዱት የተፈለፈሉ አራት አብያተ ክርስቲያናት ዛሬ ላይ ተጠናቀዋል። ምን ይመስላሉ? እንዴት ተሰሩ? ሂደታቸውስ ምን ይመስላል? የሚለውን በዛሬው የገጽታ መሰናዶ ፕሮግራማችን ወደ እናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አምባ ገር ያው እንግዲህ እዚህ ደብረ ኢየሱስ የሚባላል በተራራ ስር ስለሆነ አምባ ከፍታ ያለው ቦታ ስለሆነ በዚህው አምባ ገር እየተባለ ከቦታው አቀማመጥና ከፍታ ጋር ታይዞ ነው አምባ ገር እየተባለ። አሁን ያለንበት ቦታ ከ2003 ዓመተ ምህረት በፊት በዚህ አካባቢ ያሉ ሰዎች የፍየል፣ የበግ፣ የከብቶች መሰማሪያ ነበረ። እርሻም ደግሞ እዚህ ቁፋሮ ምናምን ገብስ ይጠቀሙበት ነበር። ይሄ የአካባቢው ማህበረሰብ የወል መሬት የይዞታ ደብተር ይዘው የሚጠቀሙበት ቦታ ዝም ብሎ የአርሶ አደሮች ቦታ ነበረ በፊት ከ2003 በፊት። ድሮ ቀድሞ ላሊበላ ስራውን እዚህ ጀምሮ ይባላል። ስለዚህ ላሊበላ ነው መጠሪያ ዋሻው ስሙ። ስለዚህ ይህንን ዋሻ ምንድን ነው ይሄ ልጅ ከትምህርት ቤት እንደመጣ ስራውን የላይኛው ዋሻ ነጸ ያ ዋሻ ነበረው ያ ቤተ መቅደስ ምናምን አድርጎ አድሰው በአዲሳት መልክ ማለት ነው። ከዚያ ከንጨረሰ በኋላ ያናሳየና ወደዚህ የሚወረድ ስለዚህ የልጁ ወደዚህ ሲወርድ የአካባቢውም ተወላጅ ስለሆነ ልጁ እዚህ አካባቢ ሲሰር ስለሆነ የተለያየ ነገር ይደረግለት ነበር። ለልጁ ልማት ስለዚህ መንገድ ላይ ዘየቱስ መንገድ ይሰራ ነበር። ልጁ የልማት ኮሚቴ መለወቁ ነበረ። ስለዚህ አሁን ልጁ ይህን ወርዶ ከዚህ ለመስራት ቻለ። መጠሪያ ስሙ ግን ላሊበላ ዋሻ ነበር መጀመሪያ ላይ። ቦታውን እግዚአብሔር የመረጠው ነው። ከጥንቱም ጀምሮ እና አቡነ ሙሴ እና ቅዱስ ላሊበላ አንጸውበት ያለፉ የጥንት አንድ መቅደስ እዚሁ አለበት። 13 ሜትር በ18 ሜትር ያለበት አንድ መቅደስ አለው። በዚያ ምክንያቱ የቦታውን የመረጠው ያው እግዚአብሔር ነው። ያው የሀላሀት ተራራው ያለው ሲሆን ይሄኛው ደግሞ ያው የምታዩት ራሱን የቻለ አንድ አይነት አለት ነው። ያው ጥንካሬውን ያለውን ነገር በእሳት በምን ፈተነ ነው ድንጋውን እንትን ያለው። ያው ያለው እንግዲህ ያው አንዱን እየጨረስን አንዱን እንትን እያል በሂደት ቀስ እያለ ነው ስራው እየመጣ። አሁን ወደ ውስጥ እየገባን ነው ወደ ቤተ ክርስቲያኖቹ። አሁን ያሉትን ያው የአሁን የተነጋገርንባቸውን ስራዎች እያንዳንዱ እንመለከታለን። አሁን ነው ግቡ ወደ እንግባ ያሳያቸው። ይህ የምታዩት ያው ቤተ መቅደስ የቅኔ ማህሌት ነው። ይህ መጀመሪያ ያለው የመጨረሻ በ2008 ላይ የተሰራ ነው። እንትን ቅድስቱ ወደዛ ነው። የቅኔ ማህሌት ነው ያለው። ይህ እያንዳንዱ የምታዩት የሀረጎች እንትን አለ። እነሱ ለቤተ ክርስቲያን ቅርጽ ቀርጡላት ሀረግ ሳቡላት ይላል። ግን ካረጉ ቅርጹ ያው ምሳሌና ትምህርት አዘል የሆነ ሚስጥራዊ የሆነ ነው ቤተ ክርስቲያን እንጂ ዝም ብሎ ለጌጥ የወጣ ሀረጎች አይደሉም። ይህ የሚታዩት እያንዳንዶቹ ሀረጎች እየራሳቸው እንትን አለ። ከዚህ ላይም ለምሳሌ የሚታየው ሰባት ክፍሎች አሉ። የሰባቱ ታምራት ሶስት አለ፣ የሶስትነታቸው ሁለት አለ። የትስቢትና የመለኮት ምሳሌ ነው አጠቃላይ እንትን የሚል። እዚህ ላይ ደግሞ ሁለቱ ሀረጎች ከመሀል ቃል የምትል የምታሳይ እንትናለች። ይህ ቃል ወልደ እግዚአብሔር መለኮቱንና ትስብእቱን በአንድ በማዋሃድ በተዋህዶ የከበረ እንደሆነ የስጋ ገንዘብ ለመለኮት የመለኮት ገንዘብ ደግሞ ለስጋ አምላክ ወሰብ አምላክነቱንም ሳይለቅ ስጋነቱንም ደግሞ ሰውነቱንም ሳይለቅ አምላክ ወሰብ የተባለ ጌታ እንደሆነ ነው አጠቃላይ። ይሄ ስለ ተዋህዶ ነው የሚያስረዳው። ምክንያቱም በመቃብር ውስጥ ሲያድር ዓለምን የሚመግብ እንደሆነ ነው። አሁን አጠቃላይ የሀረጎቹ እንትን የሚለው ሁለቱ ሀረጎች ተያይዘው በቃል የታሰሩት ቃል ወልደ እግዚአብሔር የስጋን ገንዘብ ለመለኮት የመለኮትን ገንዘብ ለስጋ አድርጎ ያለ መለወጥ ያለ መለየጥ እንግዲህ አጠቃላይ እንግዲህ ውላጤ ሳይኖርበት ሽረት ሳይኖርበት መለኮቱም ስጋውን ሳያጠፋው ስጋም ደግሞ መለኮቱን ሳያገዝፈው አምላክ የአምላክነቱን ስጋም ደግሞ የስጋነቱን ሳይለያዩ አምላክ ወሰብ የሰውነትንም እንደ ሰው
ተርቧል፣ ተጠምቷል፣ ሙቷል፣ ተቀብሯል። እንደ አምላክነቱ ደግሞ ድውይን ፈውሷል። የአራት ቀን መቃብር አላዛርን አስነስቷል። ከዚያም ደግሞ ከሙታን ተለይቶ የተነሳው እንግዲህ አጠቃላይ አምላክ ወሰ የተባለውን ይህን ነው። እንግዲህ አጠቃላይ የተዋህዶ በተዋህዶ የከበረ የአምላክነት እንትን የሚል እዚህ ላይ ደግሞ 12 እንትን አለ፣ 12 ተዋርያት፣ 7 እንትን 9 ክፍል አለ የተሳቱ ቅዱሳን። ይሄ ደግሞ ከዚህ ላይ የምታዋጥ ሀረግ እንትን አለ። እሷ ደግሞ ስናት ስላሴ ከሶስቱ አካል አንዱ ወልድ ሰማይ ዳግሚት ከተባለችው ቅድስት ድንግል ማርያም ስጋ እንደለበሰ መስቀል እንደተሰቀለ እንደተቀበረ ትንሣኤ እርገት ሲያርግ አራት አልሆነም ወደዚህ ዓለም ሲመጣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ያው ከሶስትነቱ እንዳልጎደለ ነው አጠቃላይ የሚያስረዳው። ደግሞ አምስት ያው የመስቀል የተለያዩ መስቀሎች እንትን አሉት። እንዲህ በሁለት አረጎች ነው የታሰሩት። እነዚህ ደግሞ አምስቱ አዕማደ ምስጢር ናቸው። ሁለቱ አረጎች ስጋና መለኮት ያው ሁሉም ምስጢሮች የሚናገሩት ስለ እግዚአብሔር ስለ ፈጣሪ ምስጢረ ቁርባን የሚሆን ምስጢረ ትንሣኤ ሙታን ስለሱ ስለሆነ አጠቃላይ ያኔ እንትን የሚሉበት ነው። አጠቃላይ እንትን የሚለው እዚህ ላይ የሚታየው ደግሞ አጠቃላይ ከስላሴ አዳምን መላእክትን እስከፈጠሩበት አንስቶ እስከ ምጽአት ዓለም አጠቃላይ እስከምታልፍበት ነው። መላእክት በዘር አልተራቡም። ለአዳም ግን ሁለት ልጆችን ወልደዋል፣ አቤልና ቃየል። በአቤል ሞት እንደመጣ ቃየል እንደገደለው ከዚያ ሲወድ ሲጓረድ የቃየል ዘር እንደሰፋ በአቤል ምትክ ደግሞ ሴት እንደተወለደ ሴት ኖህ ደግሞ ካምን ያፌትን ሴምን እንደወለደ ሴም ሲወድ ሲዋረድ ከአብርሃም እንደደረሰ አብርሃም ይስሐቅ፣ ይስሐቅ ደግሞ ያዕቆብ፣ ያዕቆብ ደግሞ ሮቤል፣ ጋድ፣ ይሳኮር፣ አሴር፣ ንፍታሊም፣ ዮሴፍ፣ ብንያም፣ ስሞን፣ እነ ዛብሎን፣ እነ ዳን፣ ሌዊን አጠቃላይ እኒህ እንደወለደ ነው እንትን የሚለው። ጌታ የመረጠው ግን የይሁዳን ነገር ነው። የይሁዳ ነገር ሲወርድ ሲጓረድ ክ ከምትለው ከቅድስት ድንግል ማርያም ደርሷል። ቅድስት ድንግል ማርያም አምላክን ክርስቶስን ወልዳለች። ጌታ ደግሞ በጸጋ ሐዋርያትን በትምህርት ወልዷቸዋል፣ አስተምሯቸዋል። ሐዋርያቶች ደግሞ ሰማዕታት፣ ጻድቃንን፣ አርድእትን አጠቃላይ እንደ አስተማሩ ነው። ሲወርድ ሲጓረድ ይቺ እምነት ለእኛ እንደደረሰች ነው። እንግዲህ ቅዱስ ገብርኤል አምላካችን እስከምናገኘው ድረስ በያለንበት እንቁም ብሎ ዲያብሎስ በካደ ሰዓት የተናገረላት የተዋህዶ እምነት አጠቃላይ ለእኛ እንደደረሰች ነው። ከዚህ ምናለች ምጽአት ነው። የሚመጣውም ጌታ ኢየሱስ ክርስቶስ ነው። ያው እንግዲህ ስጋ ለብሶ የመጣው ዳግመኛ የሚመጣውም እሱ ነው። በጻ በቀኝ ያለች ጻድቃንን በቀኝ ሀ በግራ ሀጣንን በግራ ለጻድቃን መ ለሀጣን ደግሞ ገ ገሃነምን እንደሚያወርስ ነው አጠቃላይ እንትን የሚለው። ሌላም ደግሞ ያው አጠቃላይ አንዱ ሀረግ እስከ ሰባት ትርጉም አላት። ሌላ እንትን ያላለ ማለት ነው። ራሱን የቻለ የሚስጥር እንትን አለው። አጠቃላይ እንደ ሰዓቱና እንደ እንትኑ። እነዚህ ደግሞ እንትን የመስኮት እንትን የሚታዩ አሉ፣ ስድስት ናቸው። የስድስቱ ቃላተ ወንጌል ምሳሌ፣ ሶስት እንትን የወንበሮች እንትን ይታያሉ። የሶስትነታቸው ነው አጠቃላይ ይሄ የሚታየው ማለት ነው። ይህ አጠቃላይ በፊደል መጀመሪያ የተቀመጠበት ሙሉን ሀረጉን ቢሆን ለሚየውና ለሚመለከተው ግልጽ ሊሆንለት እንትን ስለማይችል ነው። ዝም ብሎ በሀረግ ብቻ መግለጽ ይቻላል። ለምሳሌ እንደተመለከትነው ሀረጉ ብቻ ይነበባል። ግን እዚህ ላይ የፊደል እንትን አይታይም። ይህን ግን እንትን የተባለው በአጭሩ አጠቃላይ አይቶ የመተርጎም እንትን እንዲመጣ ነው። ፊደሎች መጀመሪያ እንትን አሉት። ይሄ ደግሞ የሚታየው ደግሞ ሶስት ሀረጎች ናቸው። ሶስቱ በአንድ ተያይዘው ይታያሉ። ይህ የስላሴ ነው። በስም በአካል በግብር ሶስት ሲሆኑ በባህሪ በህልውና ይህን ዓለም በመፍጠር በስልጣን በኃይል አጠቃላይ በኪሎት አንድ አምላክ እንደሆነ ነው አጠቃላይ ይሄ የሚያስረዳው። ከዚህ ላይ ደግሞ ባለ ስምንት ሀረጎች ነው። መስቀል አለ። የቤተክርስቲያን ትልቁ አርማዋ መስቀል ነው። ስምንት ዙሪያውን ያሉባት ደግሞ ስምንቱ ንፋሳት በአራቱ ማዕዘን ዓለም መጥተው እንደሚጠርጓት በስምንተኛው ሺህ ዓለም እንደምትጠናቀቅ ነው አጠቃላይ እንትን የሚለው። ከዚያ ላይ ደግሞ ሀረጋለች ሳሌ ለነ ቅድስት መግቢያና መውጫ የብርሃን ደጃፍ አንቺ ነሽ ሲል አጠቃላይ ብርሃን በእሷ ስለተገኘ ጨልሞበን የነበረው የዓለሙ ብርሃን ጠፍቶ የነበረው በእሷ ምክንያት ስለተገኘ ሆህት እሷ ስለሆነች አጠቃላይ እዚህ ላይ የሚያስረዳ ይሄ አለ። ባለ ስምንቱ ቅድም እንትን ያለው ስምንቱ ንፋሳት መጥተው ዓለምን በስምንተኛው ሺህ ስምንቱ ሲሞላ ዓለም እንደምትጠረግና እንደምትደላደል ነው አጠቃላይ እንትን ነው። አጠቃላይ ክብ የቤተ ክርስቲያን የመሶበ ወርቅ ምሳሌ ነው። ቢያንስ በአብዛኛው ክብ እንግዲህ አጠቃላይ ክብ ሆኖ እንትን ያለው ምንድን ነው? ራሷ ወንጌል ዙራ ራሷ እንደምትሰበክ ነው። አሁን ይህን አሁን ቤተ ክርስቲያን ራሷ እያነጸች ነው ማለት ነው። በፈለገችው ሰዓት
የራሷን ሰው አስነስታ እንደምትሰራ የራሷን ሰው አስነስታ እንደምትሰበክ ዙራ እንደምትሰበክ ለምን ሐዋርያቶች አሁን ሰበኩን በል እንጂ ወንጌል ነው የሰበከቻቸው መጀመሪያ ሐዋርያቶቹን ወንጌል ነው የሰበከቻቸው ወንጌል ከሰበከቻቸው በኋላ ዙራው እንዲያስተምሩ ያዘዘቻቸው እሷ ናት በሷ ህግ ነው ምክንያቱ እነሱ ህግን ተበቁ ህጉ ደግሞ እነሱን ተበቃቸው ስለዚህ የወንጌል ዙራ የመሰበኳ ምሳሌ ናትና የመሶበ ወርቅ ናት አጠቃላይ ክብ የመሶበ ወርቅ ምሳሌ ነው አጠቃላይ እንደምን ነገር ከሆነ በፍጹም አልተበቁትም እንደዚህ ነገር እንደው ዝም ብዬ ያው ከእናንተ ጋር ውስጡን ሙጭሩን አይቻለሁ እዚህ ለንጣ ነገር ላይ ይሄ ታሪካዊ ነገር መፈጠሩ ለኔ እውነት በሰው ተሰርቷል የሚለው ነገር በጣም የሚያስደምና የሚያስገርም ነገር የሚል ነገር ነው ያለው ያየሁት በጣም እኔ ለራሴ ገርሞኛል ይሄ ደግሞ የምታዩት ደግሞ ከላይ አምስት አለ የአምስቱን ጎሳዎች ነው ጎሳዋን ጎሳ እየወለደች ከቅድስት ድንግል ማርያም ከአያት ከቅማንት የመጣ እንትን አለ ከዚያ የመጨረሻውን ጎሳ ጨረቃ አንስትወልድ ባለራዊቷል ጨረቃዋ ደግሞ ፀሐይን ስትወልድ ስትጣይታለች እንግዲህ አምስቱም ጎሳዎች እስካሁን ያሉት ናቸው ጨረቃ የተባለ የሚቤታችን ናት ከመሀል ያለው ደግሞ ፀሐዩ የምታዩት የፀሐይ ጽርቅ ጌታ አጠቃላይ እንትን እንዳለ ነው ይሄ ደግሞ ከዚህ ላይ የሚታይ እንትኖች ሀረጎች አሉ እነዚህ ሶስት እንትን ክፍል ያላቸው ናቸው ወይም በሶስት ሀረግ የታሰሩ ናቸው አንዱ ሀረግ ዝግዝግ ሲወርድ ሲወጣ ይታያል አንዱ ደግሞ ዘዝቆ ሲወርድ የሚታይ አለ አንዱ ግን ከመሃል ላይ ነው ሆኖ የሚታየው አጠቃላይ ያለው አንዱ ሲወርድ ሲወጣ የሚታየው ምንድነው ጌታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ ወልድ ከሰማየ ሰማያት እንደመጣ ከድንግል ማርያም ሥጋ እንደለበሰ እንደገና ሲወጣ የሚታየው እንደተነሳና እንዳረገ ከዚያም ደግሞ ሲወርድ የሚታየው ደግሞ መልሶ ደግሞ ዓለም እንዲያሳልፍ እንደሚመጣ ነው አጠቃላይ ይሄ የሚታየው አንዱ ደግሞ ዝቅ የወረደው ደግሞ ጌታችን ኢየሱስ ክርስቶስ ባረገ በአስረኛው ቀን መጥቶ ጰራቅሊጦስ መንፈስ ቅዱስ ዓለምን እንዳጣፈጠ ነው አጠቃላይ እንደሚል ከመሃል ላይ ደግሞ አጠቃላይ የተቀመጠው ደግሞ ያው የወልድ ምሳሌ ነው አጠቃላይ እንትን ያለው ከላይ የመስቀሎች እንትን የሚታያለው በግራ በቀኝ የጌታ መስቀል ሲዘቀዘቅም የጴጥሮስ ሲቃናም የጌታ በግራናም ቀኝ ያሉት የጴጥሮስና የዳክርስ ምሳሌ ነው እዚህ ደግሞ ባለ አራት የክብ እንትን አለ ይሄ ላመነበት ሁሉ ጌታችን ኢየሱስ ክርስቶስ የተሰቀለው ለዓለም ለአጠቃላይ ለከሌ ለከሌ ያለየ ለዘር ለጎሳ ያለየ እንደሆነ ላመነበት ሁሉ እንደሚያድን አጠቃላይ ይሄን እንትን የሚለው አንድ ባንድ አይቻቸዋል ሳይቻው አጠቃላይ ስላሰሎቹ በየፍልፍሉ ያሉ ሁኔታዎች ሳይቻው በቃ አጠቃላይ የሚያስደስቱና በጣም በቃ ታሪክነትን የሚያስረዱ ነገሮችና ተመልክቻለሁ የፍልፍሎቹ ባየሁበት ወቅት ላይ ከየፍልፍሎቹም አንድ አይነት ሳይሆን የተለያዩ ስዕሎችና የተለያዩ ጽሑፎች አሉበት እንደገና ደግሞ ጣራውም ስታይ ልክ በቃ እንደ ይሄ ቅጥር ማገር አለ አይደል እንደዚህ ልቅም ሆኖ የተሰሩ ነገሮች ስታያቸው በቃ በጣም አስደስትና እውነትም እንደ አገራችን እንዲህ አይነት ነገር ታሪካዊ የሆነ ነገር ያሳያል የሚል ነገር አለ አሁን አጠቃላይ ይሄ የምታዩት አጠቃላይ ያው የታሰረ ሆኖ የሚታይ እንትን አለ በዚህ በስራው ላይ የኛ ስም ካልሆነ በስተቀር ሰሪው ፈጣሪ ነው አንድ መሳሪያ ተተኩሶ ቢመታ ተኳሹ እንጂ መሳሪያው አይደነቅም ምክንያቱም ካላስተካከሩት እንትን አይልም ስለዚህ እኛም እንደ መሳሪያ አድርጎ ነው እግዚአብሔር እየተጠቀመ ያለው ስለዚህ ምስጋናውን የሚወስደው የሰራው አካል ፈጣሪ ነው እና እንዳጠቃላይ አሁን ይሄን የሚሰራ የሚያስተካክል ይሄን ያሉትን ሀረጎች የሚያመጣው እግዚአብሔር ስለሆነ በትልቁ ሊመሰገን የሚገባው እሱ ነው ከዚህ ከስራው ላይ ሌላ ኢንጂነሪንግ ምን እንደለለ ነው አጠቃላይ ከዚህ ላይ እንትን ከስራው ላይ ማንንም ሰው ያማከር ነው ነገር የለም በወረቀትም ጽፈን ያስቀመጥነው ነገህን እንሰራለን ብለን እንትን ያልን የለም ስለዚህ ላደረገ ለእግዚአብሔር በእኛ ባጥያቶቹ ላይ ባጥያቶቹ ላይ ተገልጦ ለሚሰራ ስራው ለሚሰራ እግዚአብሔር ምስጋና ያቀርብን እንግዲህ ያው አጠቃላይ የሚመሰገን እሱ እስከሆነ ድረስ ጥበቡ ጽሑፍ ተብሎ ራሱ የሚደነቅበት የራሱ ቤት እስከሆነ ድረስ ራሷ ቤተክርስቲያን ስራዋን እየሰራች ያለች ነው አጠቃላይ ለአባቶች ያው ያልተሰጣቸው እንትን ሀብት የለም በኋላ እንዲኖሩ እንደነ ክርስቶስ ሰምራ ያሉትን ድንጋይ ጠርቦ ደግሞ ቤተክርስቲያን እንዲያንጹ ሌላዎችንም ስራዎች እንዲሰሩ አይደለም እንትን ቀርቶ ተራራዎችን በቃላቸው እንዲያስነሱ የአባቶች እንትን አለ
ያው ዛሬ እኛ ኃጢያተኞች ስለሆነ ነው እንጂ ይሄን እንደ እግዚአብሔር ቸርነት ያው በደቂቃ ራሱ ስራውን የሚሰራው እሱ ስለሆነ ይሄ ነውና ይሄ እንግዲህ ጥንት ሲሰራ ከናውነ ሙሴ ከናውነ አሮን ከነቅዱስ ላሊበላ ሲሰራ ኢትዮጵያ ይህ ስራዋ እንግዳ አይደለም ቢያንስ አዲሱ አይደለም እስካሁን ስሰራው የቆየች ናት በተለይ ለሀገሪቱ ለቅድስ ኢትዮጵያ ያሬዳዊ ዜማና የዚህ የውቅር ክነ ህንጻ ስራዎች አጠቃላይ ለሷ የተሰጠ ነው ባዛኛው ሌላው ዓለም ላይ ብዙም ላይ አንተ ላንጸባርቅ ይችላል ከዚህ ጋር ግን ለዚህ ለኢትዮጵያ ሰጣ ታውቷ እስከሆነ ድረስ እነ ቅዱስ ላሊበላ ሌላዎች ሲሰሩት የነበሩ አሁንም ጥንት የሚኖር ያለም ለዘላለም የሚኖር አምላክ እየሰራ ስራው እንደሆነ ነው በእነ ቅዱስ ላሊበላ ላይ አድሮ ዛሬ አሁን እነ ቅዱስ ላሊበላ ሲታይ በአንድ ሰው በሁለት ሰው እንዴት የተሰራ ተውሎ እነ ቅዱስ ላሊበላ ስራቸው በሰው ህሊና ወይም በሰው ኃይል ሊገመት አይችልም ግን ኃያል እግዚአብሔር ሰውና እግዚአብሔር አንድ ሆነው የሰሩት ስራ እስከሆነ ድረስ በሰዎች ላይ እግዚአብሔር ይገለጽ ዘንድ ክብሩን ይገልጽ ዘንድ እሱ ሰማይና ምድርን በጀመረ ፈጥሯል በዚያ እጹብ እጹብ ተብሎ ተደንቆ የሱ ምስጋናው ወይም ክህሎቱ አያልቅም ስለዚህ በደካማ ሰዎች ላይ አድሮ ደግሞ ስራውን እየሰራ እንደነበር ጥንት የነበረ አምላክ አሁንም አጠቃላይ ስራውን እየሰራ እንደሆነ ደግሞ ለማጠየቅ ነው አጠቃላይ እንትን የሚለው ስለዚህ ጥንትም እነ ቅዱስ ላሊበላ ይሰሩት የነበረው አሁንም ደግሞ እንደውም በሰው አስተሳሰብ በራሳቸው እንዴት ኢትዮጵያውያን ሲዋቸው ጥበበኞች አይደሉም እንደገና ደግሞ ደካማዎች ናቸው ድሃዎችም ናቸው እንኳን ዛሬ አይደለም ቀርቶ እንኳን በጥንት ዛሬ ላይ እንኳን እነዚህ ሰዎች ጥበብ ኃይል የላቸውም እስቲ ይሄንን የሚሰሩት እንዴት የተሄዱ የጠፉ ስለዚህ ይህ ስራ የኛ ስራ ነው ይብለው በራሳቸው በስጋው ጥበብ የሚሄዱ ሰዎች በተለይ እንትን በነ ቅዱስ ላሊበላ ቦታ እዚያ ሲያዩ ህንጻውን ብዙም ጊዜ አምኑም ስለዚህ አሁን ደግሞ እሱ ያንን እሱ የሰራው አሁንም እሱ እንደሆነ ሊገልጥ ስለፈለገ በደካማዎቹ ላይ አድሮ የሚሰራው አሁንም ይሄ ስለሆነ አጠቃላይ ኪነ ህንጻው ግን ከጥንት ጀምሮ ውቅር ያው ካባቶቻችን የመጣ አይተን ነው እንጂ አሁንኛ እንደ ልጅ ልጅ ሆነን ነው የተቀበልነው እንጂ እኛ እንደ በላይ ሆነን ምናየው አይደለም ምክንያቱም ከዚህ የበለጠ አባቶች ሰርቶ ስላለፉ ማለት ነው ይሄ የለየለው መንገድ አሁን ሳል ይጠርጉ ይሄን የሚያሳየው በይዳፈር ነበር መጀመሪያ ላይ ያለው ያን ጠርጎ ነው ወደዚህ ገባ መጀመሪያ ሲገባ እዚህ ነው ገባ ሲጀምር መጀመሪያ ላይ ስራውም ከላይ ወደ ታች ነው ወርዶ ስራው ማለት ስለዚህ መጀመሪያ እነዚህ እንሰራው ከዚያ ቀጥሎ ከተረ ምታቸው ነው ያስብዙን ሰዎች ስራው ሰፈረች ይሄ ደግሞ ምታውት በመቤታችን አምሳል የተሰራ ነው እቺ ራሷ መቤታችን ናት ያም ደግሞ ያው መቤታችን ሁለተኛ እንትን አለው ሀላይ ያሉት አረጎች ደግሞ ያው ስለ መቤታችን እንትን የሚለው የወይን ሀረግ የጣን ዛፍ መቤታችን ያው ለቤተ ክርስቲያን መዓዛ ህይወት ስለሆነች መዓዛችን አጠቃላይ በእሷ ስለጣፈጠ የቤተ ክርስቲያን ስርዓቷን ህጓን በቅድስት ድንግል ማርያም አጠቃላይ ስለተመሰረተ እሷን ነው አጠቃላይ እንትን የሚል ጣን ደግሞ መቤታችን ሀረግ ወይን ወይም አንድም አብ ጉንዶይን ወልድ ጉንዶይን እያለ ይሄዳል ይሄ ደግሞ ያለው ደግሞ ያው በቅዳሴ ማርያሙ ላይ ያው አባ ሕርያቆስ በደረሰው ምን አማንቲ ብሎ ኦ ድንግል አምሳሎትን እስከሚለው ድረስ እስከ ስሩ እስከ ጽሑፉ አጠቃላይ ወሰረገላታ ሚን አዳም ተስፋ ሁላ አዳም እያለ የሚለው በሙሉ አጠቃላይ ነው ይሄ አጠቃላይ ይሄ የሚታየው ይሄ ደግሞ አራት ህብር ያለው እንትን ነው ክብ አለ አራት ማዕዘን አለ እንደገና ማሬት መሳከል አለ ወደ ላይም ወደ ታይም የተቃና የመስቀል እንትን ይታያል ግራና ቀኝ የጴጥሮስ እንትን በግራና በቀኝ የሰቀሉት የአብሮ የፈያታ እንትን መስቀል ነው ማለት ጌታ ነው ወደ ታይ ደግሞ ያለው የጴጥሮስ የመስቀል እንትን ነው አራት ማዕዘን ጌታ የተሰቀለው ለአራቱ ማዕዘን ዓለም እንደሆነ ነው አጠቃላይ እንትን የሚለው እንደገና ደግሞ ይሄ አምሃል ያለው ደግሞ ክብ እንትን ያለው ይሄ ደግሞ ጌታ አጠቃላይ ወይም ወንጌል በ12 ሐዋርያት ምሳሌ ወይም በእነሱ አማካይነት ዙራ እንደተሰበከች ነው አጠቃላይ ይሄ እንትን የሚለው ከመሃል ደግሞ የተመሰከለው የመስቀሉ ነገር እጹ ሲያዩት እንግዲህ አጠቃላይ መስቀሉ እንጨት መስሎ ሲታይ አጋንንትን የሚያንቀጠቅጥ ሕያው የሆነ መስቀል እንደሆነ ስግደትና ለሱ ደግሞ የአምላክን ክብር ያው ከጌታ ቀጥሎ ለቅድስት ድንግል ማርያምና ለመስቀሉ ስግደት እንደሚገባ አጠቃላይ የሚያስረዳ ነው
ኢትዮጵያውያን የመቅደስ እንትን ነው። አሁን ይሄ ደግሞ የሚታየው ደግሞ የውጫዊ እንትን ነው። ይሄ ደግሞ ራሱን የቻለ የመቅደስ እንትን ነው። ወደፊት ያው የሚሰራ ነው፣ የተሰርቶ እንትን ያለ ነው። ይሄ ደግሞ እንደሚታየው ይሄ እንደ ቅጽር መስሎ የሚታያለ። ይህ እንደ ቅኔ ማህሌት ነው የሚያገለግለው፣ አንድም እንደ ቅጽር ማለት ነው። አሁን ይሄ እንግዲህ የምታዩት ይሄ ከታች ወርዷል። ይሄኛው አለ፣ ይሄኛው የትህትና ምሳሌ ነው። እንግዲህ ይሄኛው ደግሞ መሀል እንትን ያለው ራሱን ዝቅ ያደረገ ሰው በእግዚአብሔር ዘንድ የከበረ እንደሆነ፣ ራሱን ግን ያከበረ ሰው እንደሚዋረድ ነው አጠቃላይ እንትን የሚለው። ይህን እንግዲህ ያው የትህትናና አጠቃላይ የልዕልናን ነገር የሚያስረዳ ነው አጠቃላይ እንትን ያለው። ይህ የምታዩት የመቅደስ እንትን ነው። ራሱን የቻለ ያው የቅርጾችና እንትን ምሳሌዎች አሉት እያጠቃላይች እንዳለ። ይሄ አጠቃላይ የውጭ ቅርጽ የሚታየው በአፋም በውጭም አጠቃላይ በውስጥም በውጭም ንጽህና ያላቸውን ቅዱሳንም ይመሰላል። የዚያኛው ደግሞ ላው ደግሞ ተራራ ሆኖ ውስጡ ምንም የሌለው መስሎ ውስጡ ያለው ደግሞ በውጫዊ በሚዋቸው ሌላ አልባሌ ሰው መስሎ ብቃታቸው ሳይገለጽ ከሞቱ በኋላ ወይም በክርስቶስ ዘንድ ዋጋ ያላቸው የመንፈስ ቅዱስ ማደሪያ የሆኑ አባቶች እነዚያን ምሳሌ ማጠቃላይ ዓለማችን የኪነ ህንፃ ጥበብ ውስጥ ሀገራችን ኢትዮጵያ ለዓለም ካበረከተቻቸው የኪነ ህንፃ ጥበቦች መካከል በዋናነት ሶስቱን ብዙዎቹ ተስማምተው ይጠቅሷቸዋል። እነሱም በአክሱም ሐውልትን ከአንድ ወጥ ድንጋይ የተጠረቡ መስራት ነው። ሁለተኛው ደግሞ የላሊበላ ፍልፍል አብያተ ክርስቲያናትን ከላይ ወደ ታች የመስራት ጥበብ ነው። ሌላኛው ደግሞ በሶስተኝነት የሚጠቀሰው የደብረ ዳሞና የጎንደር አብያተ መንግስታት ግብረ ህንፃዎችን ጥቃቅን በሆኑ ድንጋዮች ቤተ መንግስቶችን መገንባት ነው። እነዚህ በሀገራችን ለዓለም ካበረከተቻቸው የኪነ ህንፃ ጥበቦች መካከል ተጠቃሽ ናቸው ተብለው ነው የሚነገሩት። ልክ እነዚህ ሁሉ አሁን ደግሞ ህንፃን ከምድር አናት ወደ ታች ቁልቁል እየቦረቦሩ የምድርን ሆድ እየሰረሰሩ ህንፃ ወይም ደግሞ ኪነ ህንፃ መስራትን በድጋሚ በዳግማዊ ላሊበላ እየተመለከትን እንገኛለን። አሁን የምንገኝበት እንግዲህ የሀገራችን ልጆች ወይም ደግሞ ሀገራችን ያፈራቻቸው ጥበበኞች ታሪክን የሚዘክሩበት አንዱ አጋጣሚ ነው። እነዚህ ፍልፍል አብያተ ክርስቲያናቶች ከላይ ወደ ታች እየተፈለፈሉ ነው የተሰሩት። የምድር ሆድ እየተቀደደ ነው የተሰራው። እነዚህ ነገር ሲደረጉ ደግሞ ለየት የሚያደርገው አባ ገብረ መስቀል ብራና ላይ ያሰፈሩት ንድፍ ወይም ደግሞ ዲዛይን አለመኖሩ ነው። በወረቀት ወይም ደግሞ ዘመናዊ የምህንድስና ሙያም ባለቤት አልነበሩም። ግን አሁን እንደምንመለከታቸው እነዚህ ውስብስብ የሆኑና እጅግ ትኩረትን የሚጠይቁ እውቀትንም የሚሹ የንድፎችን እየተመለከትን ነው። እነዚህ እንግዲህ ኢትዮጵያ ያፈራቻቸው ልጆች ዛሬ ላይ ለዓለም ሌላ ምስክር ለመስጠት ዝግጁ መሆናቸውን እያሳዩ ነው። ግን እንዴት ያለ ምንም ንድፍ እንዲመስል ኪነ ህንፃ መስራት ተቻለ? የኔም የሌሎችም ጥያቄ ይመስለኛል። የእሳቸው ስራ ያው እኔ ብቻ እንደው ብዙም በዚህ በእንትኑም ጠልቅ ያለ እውቀት የለኝም። አለ አይደለ በቃ ይሄ የሰው ፍጡር የሰራው ሳይሆን የሆነ ታምር ነገር ነው። እያንዳንዱ ያለምንም ምህንድስና ያለምንም የሚያመላክት ነገር ራሳቸው ሰውዬው የሰሩት በቃ የተለየ ፍጡር ነገር መስሎ ነው የታየ እንጂ እውነት በሰው ይሄ ነገር ተቀነባብሮ የሚል ግምት የለኝም። እና አንድ በአንድ ሳያቸው ሁላቸውም እንደየዘርፋቸው እንደየአቅጣጫቸው የተለየ በቃ እንትን ያላቸው ነገሩ ስለሆኑ ለእኔ ራሴ በጣም ነው እንትን ያለ በቃ ሳያቸው የገረመ። እኔም ራሱ የገረመን ሌላው ማህበረሰብ የገረመው የሚቆፍሩበት መሳሪያ ዶማ ካፋ ነው፣ ካሬታ ነው አፈር የሚያወጡበት። ሌላ ምንም አጋዥ የለም። ወይም በዘመናዊ ትምህርት ሰውየው አልተማሩ፣ በወረቀት ላይ ድራፍት የተደረገ ነገር የለም። በራሳቸው ክህሎት ዘመናዊ ትምህርትም ሳይማሩ እስከ አራተኛ ክፍል ምናምን የተማሩት እና በቆሎ ትምህርት በአብነት ትምህርት ያደጉት ይህንን ስራ ሲሰሩ በጣም ለእኛ እጹብ ድንቅ የሆነብን ተአምር ነው። እና አሁን አንዳንድ እንትኖች ሲሰሩ በመንፈስ ቅዱስ እንዲህ ነው በቃ በተአምር ነው ምናምን ነበር። እኛ ግን በአካላችን እሳቸውን በማየታችን ራሱ እየተደነቅ ነው ያለ ነው። ይህንን ስራ አሁን ወጣቱም እየደነቀው ነው ያለው። እና ስራው ከባድ ነው፣ ፈታኝ ነው። ከላይ ወደ ታች እየሰሩ ነው ወደ መሬት የሚወርዱት። በጣም ልክ አርት ጥበብ የተማሩ ነው የሚመስሉ ሰውየው ራሱ። እና ከዛ ጋር ወይም በዲፕሎማ ወይም ዲግሪ የተመረቁት ነገር የለም። እና ለሌላውም ማህበረሰብ ትልቅ እሳቸውንም አሁን ትልቅ ሌላም ይህን ጨርሰው ሌላ ይሰራሉ የሚል ነገር ነው ያለኝ። ሰውየው ራሱ አድናቆት ነው ያለን። በጣም እጹብ ድንቅ የሆነ ስራ ነው የሰሩት። በወረቀት ወይምን የነደፍነው ነገር የለም። ጠዋት ለብቻ ስራ ስንሰለፍ ያው ዝም ብሎ ያው የሚሰራውን
ይሄ ነው ብለንም የምንወያይበት እንትን የለም። ይሄ ራሱ የሚቀረጽ ቁርጦች ምኖች ራሱ ለኛም ራሱ እንግዳ ነው፣ እንግዳዎች ናቸው። ምክንያቱም ነገ እንሰራለን ብለን በህሊናችን ምን ጨነቀ የለም፣ በወረቀት ማስፈረን እንትን ምንለው ነገር የለም። ይሄ እግዚአብሔር የራሱ ስራ ነው። ዝም ብለው ጧት እንመጣለን፣ ስራ እንጀምራለን። ቅርጹ አወጥቶ ስናይ ብቻ በእኛው እጅ ይሰራ እንጂ አጠቃላይ እንደ ሌላዎች ወይም እንደ ኢንጂነሪንግ ወይም እንደ እንትን አውጥተን አውርደን እቺ ታምራለች እቺ ብለን አይደለም። እስከ ምሳሌ ሁሉ እንትን አንለው፣ ምክንያቱም ተቀምጦ ሲወጣ ብቻ ነው እንትን የምንለው። አጠቃላይ ከዛ በኋላ ሲታይ ያው ምሳሌ ያለውና እንትን የሚታየው ያው በራሱ ጊዜ ነው። የምንሄደው ሌላ አላየናቸው፣ አሁን እስካሁን ያየናቸው ሁለት መቅደስ ናቸው። እንደው የምናያቸው ሁለት መቅደሶች አሉ ወደዛ ነው። አሁን የምታዩት ያው የሰማያዊት የደብረ ጽዮን ቅርጽ ነው። በክብ እንትን ያለ ነው። አጠቃላይ ወደ 36 እንትኖች አሉት ቅርጾች። 36 ቅዱሳን አንስት ነው። 20 መስኮቶች አሉ ይኸው አለማት። እንደገና ደግሞ ያሰወርት የበራፍኮት ይታያሉ። አጠቃላይ ነው የቅዱሳቶቹ ያሉት የመቋሚያ ጸናጽል፣ ከበሮ አጠቃላይ ያሉት የነዋየ ቅዱሳት ወደ 9 እንትኖች አሉ። አታይ ደግሞ 81 መቁጠሪያዎች አሉ። የ81ዱ መጻሕፍት የሐዲሳት እና የብሉያት ምሳሌዎች ነው። አጠቃላይ ይህ የሚታየው የማህሌት እንትን ነው። ቅዱስቱና መቅደሱ ወደዚያ ውስጥ ነው ያለ። በ2003 ሰኔ 25 ቀን ይህን ይጀምራል። እኔ አጠቃላይ ለብቻው ከዚህ ከቅጥሩ ወደዚያ ያለው አንድ ዓመት ነው የፈጀው። በ2004 ነው የተጠናቀቀ። ይህ 9 እንትኖች አሉ። የተሳቱ ቅዱሳን ነው። የተሳቱ ቅዱሳን ማለት ከሮም ወደ ኢትዮጵያ የመጡት የነሱ ነው። አታይ ደግሞ ያው እንደ እንትን የሚያስቀምጥ የሚታይ እንትን አለ። እሱ ጌታችን ኢየሱስ ክርስቶስ በጸሎት ሐሙስ ነገ የሚፈተተው ስጋዬ የሚፈሰው ደሜ ነው ብሎ ለሐዋርያቶች ምስጢር የገለጠበት ያሳየበት እንትን አጠቃላይ ይሄ ነው። አሁን ደግሞ ሁለተኛው ይሄ ነው። ይሄ መስቀል ያለበት ካርታ ኢትዮጵያ ያለበት ይሄ ነው ሁለተኛው።